5 ምናምን ነው የሚሸጠው እንግዲህ ደረጃው አለውና ይሄኛው ደግሞ ጅግሶ ወይም ደግሞ ሴገና ስቱሬ ይባላል መቁረጫ ቅርጽ ማውጫ ምናምን ነው የምንጠቀምበት ቅርጽ ማውጫ አዎ ቅርጽ ማውጣበት ማውጋት ነግረኝ የዚህ ዋጋ 13000 ምናምን ነው የሚሸጠው 13000 እሺ ያኛው ማሽን አያ ማሽኑ ቻይና ማሽኑ እስከ 30000 ምናምን ይሸጣል ሰላም ሰላም እንዴት ናችሁ ውድ የገበያ ቤተሰቦች ደህና ናችሁ ባላችሁበት ሰላም አማን ፍቅር እንዲያበዛላችሁ እመኝላችኋለሁ እንግዲህ ለዛሬ ደግሞ አንድ በጣም አሪፍ የሆነ የቢዝነስ አይነት ነው ወደ እናንተ ይዤላችሁ የቀረብኩኝ ከዛ በፊት ግን ከዚህ ቪዲዮ ቀደም ብዬ የሆነ ቪዲዮ ለቅቄላችሁ ነበር እንደምታስታውሱት የኢንተርፕረነርሺፕ ሀሁ የሚል መጽሐፍ ጋብዣችሁ ነበር ብዙዎቻችሁን ኮሜንት አርጋችሁልኛል እኔ በጣም ደስ ብሎኛል ባይ ዘ ወይ ያን ቪዲዮ እንደተከታተላችሁት ነው የገባኝ ማለት ነው ብዙዎቻችሁ ምንድነው የጠየቃችሁኝ ሩስን በትክክል ንገረን ወይም ደግሞ ሊንኩን አስቀምጥልን ብላችሁኝ ነበር እና በጣም ደስ የሚል አስተያየት ነው እና አገር ውስጥ ላላችሁ ኢትዮጵያ ውስጥ ላላችሁ ማለት ነው የኢንተርፕረነርሺፕ ሀሁ ይላል ገበያ ላይ ያለ መጽሐፍ ነው ገዝታችሁ መጠቀም ትችላላችሁ ማለት ነው የኢንተርፕረነርሺፕ ሀሁ ይላል ማለት ነው የሥራ ፈጣሪነት መጀመሪያ ማለት ነው እና ገበያ ላይ ያለ መጽሐፍ ነው በቀላሉ ማግኘት ትችላላችሁ ወይም አካባቢያችሁ ጋር ይገኛል ካልሆነ ደግሞ አስልካችሁ መጠቀም ትችላላችሁ በውጭ ሀገር ላላችሁ ኢትዮጵያውያን ደግሞ ሊንኩን የመጀመሪያ ኮሜንት ላይ አስቀምጥላችኋለሁ ጉግል ላይ ገብታችሁ በቀላሉ ዳውንሎድ አድርጋችሁ መጠቀም ትችላላችሁና ሊንኩን ከታች ከስር አስቀምጥላችኋለሁ ለላችሁ ወዳለው እንግዲህ አሁን ምልክላችሁ ቪዲዮ ከወደዳችሁት ላይክ ሼር ኮሜንት ማድረግ አትዘንጉ አዲስ የዚህ ገበያ ቤተሰብ መሆን የምትፈልጉ ካላችሁ ደግሞ ቀዩዋን ሰብስክራይብ በመጫን እና ደወሉን ቤተሰብነታችሁን አረጋግጡልኝ እንግዲህ ለዛሬ ደግሞ ያዘጋጀሁላችሁ ምንድነው ስለ አንድ የቢዝነስ ጉዳይ ነው ፈርኒቸር በኢትዮጵያ እንዴት መሰራት ይችላል የሚለው ነው ብዙ ጊዜ በመለቃቸው ተከታታይ ቪዲዮዎች ምን ላይለው ስለ ቢዝነስ አወራ መጀመሪያ ወደ ቢዝነስ ቀጥ ብለን ከመግባታችን በፊት አሁን ያለሁበት ቦታ ላይ ምን አይነት ስራ ብሰራ ያዋጣል የሚለውን ጥናት ማድረግ አለባችሁ ብዬ ብዙ ጊዜ መከራለውና አሁን ምን ነግራችሁ ይሄንን የቢዝነስ አይነት ግን የነሽን በትላልቅ ከተማን በጣም አዋጭ የሆነ አይነት ቢዝነስ ነው ብትጀምሩት በጣም ውጤታማ ልትሆኑበት የምትችሉት አይነት ቢዝነስ ነው የፈርኒቸር ቢዝነስ እንዴት ይሰራል በማን ይሰራል ምን አይነት ማሽኖችን ያስፈልጋሉ በምን አይነት ካፒታል እንጀምራለን የሚለውን ወደ እናንተ ማስተላልፍላችሁ ይሆናል እስከ መጨረሻው ከኔ ጋር እንደምትሆኑ ተስፋ አደርጋለሁ እንግዲህ እንዴት ይሰራል የሚለውን ይሄንን የቢዝነስ አይነት በሁለት መንገድ ሊሰራ ይችላል ውድወርክ የምንለው ወይም ደግሞ የእንጨት ስራ ወይም ፈርኒቸር የምንለው ማለት ነው በሁለት አይነት መንገድ መስራት እንችላለን በነገራችን ላይ በዚህ ስራ ላይ ከአሁን በፊት ወንዶች ብቻ የሚሰሩት አይነት ስራ የነበረ ሲሆን አሁን ግን በብዛት ሴቶች ተሳትፈውበት በጣም አዋጭ የቢዝነስ አይነት መሆኑን አውቀው እዚህ ላይ ተሰማርተው ያሉ ሴቶቻችን ብዙዎች ናቸው ግማሻቸው ራሳቸው ከፍተው በሰራተኛ ቀጥረው ያሰራሉ ግማሻቸው ደግሞ ራሳቸው ነዛው ስራ ውስጥ ኢንቮልቭ አድርገው የሚሰሩትም ብዙ አሉ በትምህርት አካብተው ማለት ነውና ሴቶች እህቶቻችን በዚህ ስራ ላይ ብትሰማሩ በጣም ውጤታማ ልትሆኑ እንደምትችሉ ነው ልነግራችሁ የምፈልገው እና እንዴት ነው የሚጀምረው አንደኛው በትምህርት ነው የውድወርክ ትምህርት በከተማዎች በትላልቅ ከተሞች ይሰጣል እና በአነስተኛ ከተሞችም አሉ አው በቴክኒክ ሙያ ኮሌጅ ምናምን ይሰጣልና እዛ ተምረን ከወጣን በኋላ መጀመሪያ የምንችለው አይነት ስራ ሲሆን በሌላው ደግሞ በልምድ ማለት ነው መጀመሪያ ሙያችን ለማሳደግ ተብሎ ይገባና የሻይ እየተከፈለን እንሰራለን ከዛ ራሳችን በእውቀት ካጎለበትን በኋላ ተቀጥረን እዛ እንሰራለን ከዛ ትንሽ ብር አጠራቅመው ምናምን ወደ ራሳቸው ስራ የከፈቷሉ በብድርም ሆነ በማህበር ታቅፈው ብድር ጠይቀውም ወጥተው ብር ወስደው ወደዚህ ስራ የገቡ ብዙዎች ኢትዮጵያውያን አሉና ውጤታማ እንደሆኑም ደግሞ በቀላሉ ማየት ይቻላል ልላችሁ ፈልጋለሁና በሁለት መንገድ ለዚህ ስራ ውስጥ መግባት እንችላለን አንድ በልምድ ሌላኛው በትምህርት ማለት ነው ሁለቱም አዋጭ ነው
ሌላ ጾታን አይለይም ወንድም ሴትም በዚህ ዘርፍ ላይ ተሳማርተው አሉ። አሁን በኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጭ ባሉ ሀገራትም ብናይ ብዙ ሴቶች በዚህ ስራ ላይ እንዳሉ ያለኝ መረጃ ይጠቁማል ማለት ነው። ሴቶች እንዳልኳችሁ ነው ራሳችሁን መስራት ትችላላችሁ ተምራችሁም ወይም በልምድ። ሌላው ደግሞ ከፍታችሁ አዋጭ መሆኑን ንግዱን አውቃችሁ ይሄንን ፈርኒቸር ቤት ከከፈታችሁ በኋላ ሰዎች ቀጥራችሁ ማሰራት የምትችሉት አይነት ቢዝነስ ነው። ምን ያህል ካፒታል ያስፈልጋል? ማሽኖች የሚያስፈልጉት ማሽኖች ምንድናቸው ለሚለው ደግሞ አሁን ቪዲዮ ላይ እንደምታዩት ማለት ነው መካከለኛ የሆነ ፈርኒቸር ነው። መካከለኛ ስላችሁ ከትልቁ ፈርኒቸር የሚለየው በሰራተኛ ብዛት ነው። ሰራተኛ ብዙ ካስተመር ሲኖርክ ብዙ ሰራተኛ ትቀጥራለህ። ከዛ ደግሞ ብዙ ማሽኖች ስለምታስገባ ብቻ ነው እንጂ ካልሆነ በስተቀር ይሄ አሁን ምነግራችሁ በጣም ብዙ አይነት ምርቶች ሊያመርት የሚችል መካከለኛ ፈርኒቸር ነው። ምን አይነት ማሽኖች ያስፈልጋል የሚለው ወደናንተ ማስተላልፍ ይሆናል። አንደኛው ትራፓኖ ይባላል። ትራፓኖ ማለት አንድ እንጨት ከሌላው እንጨት የሚያስር ነው። ይሄኛው 2500 ብር ገደማ ይፈጃል ማለት ነው። ሌላኛው ሮተር ይባላል ወይም የቅርጽ ማሽን። የምንሰራቸው ሶፋዎች ወይም አልጋዎች ወይም ሌላ እቃዎች ሊሆኑ ይችላሉ። አሪፍ የሆነ ያማረ ውበት እንዲኖራቸው ቅርጽ የሚያወጣ ማሽን ነው። ይሄም እስከ 6000 ብር ሊፈጅ ይችላል ማለት ነው። ሌላው ሰገና ስትሮ የሚባል አለ። ይሄም መቁረጫ ነው። አንስተኛ እንጨቶችን የሚቆርጥ ትናንሽ እንጨቶችን የሚቆርጥ ማሽን ነው። እስከ 6000 ብር ሊፈጅ ይችላል። ሌላው ትራፓኖ የሚባል ሌላም ደግሞ አለ። ማብሰያ ያኛው ማሰሪያ ነበር። አሁን ደግሞ ይሄ ትራፓኖ የሚባለው መብሰያ ነው። ቀዳዳ የሚፈጠር ማለት ነው። ቀዳዳ ከተፈጠረ በኋላ የሚፈለገውን አስገብተን እንድናስር የሚያግዘን ሌላኛው ትራፓኖ ነው። ይሄኛው ደግሞ 4500 ብር ይፈጃል። ሌላው ግራይንደር ነው። ግራይንደር ሁላችን እንደምናውቀው እንግሊዝኛ አብዛኛዎቹ ጣሊያንኛ ናቸው የተወረሱ ናቸው ስማቸውና፣ ይሄ ግራይንደር እንግሊዝኛ ነው። መቁረጫ ማለት ነው። እስከ 8000 ብር ሊፈጅ ይችላል። ሌላው ኮምፕሬሰር ነው። የሰራ ነው እቃ ያማረና የተዋበ እንዲሆን ወይም መልክ እንዲኖረው የሚያደርግልን ነው። ቀለም ነው። የኮምፕረሰር ስራ ቀለም መቀባት ነው። በእጃችን ከሆን በፊት በእጃችን ነበር የምንቀባው ብሩሽ ተጠቅመን እና አንዱ በጣም ወፈር አንዱ ሳሳ ያለ ይሆን ነበር። አሁን ግን ይሄ ኮምፕረሰር ግን ለሁሉም አይነት በተፈለገው እንትን ሊያዳርስ የሚችል አይነት ማሽን ነው። እስከ 15000 ብር ሊፈጅ ይችላል። ሌላኛው መላጊያ ማሽን የሚባለው ትልቁ መቁረጫ ነው። ትልቁ ማሽን የእንጨት መቁረጫ ነው። እስከ 52000 ብር ሊፈጅ ይችላል ማለት ነው። ውድ የገበያ ቤተሰቦች፣ በአጠቃላይ እነዚህ ብሮች ሲደመሩ ወደ 94000 ብር ነው የሚመጣው። እና ሌሎች ግብአቶች ያስፈልጉናል፣ ማሽን ብቻ አይደለም። እና ጣውላዎች አሉ። ፋይዝድ የሚባል የጣውላ አይነት አለ፣ 140 ብር ነው። ቸፑድ አለ፣ ሁላችን እናውቀዋለን። ከአልጋ ስር የሚቀመጠው ነው። ብዙ ጊዜ እስከ 300 ብር ሊፈጅ ይችላል። ኤምዲኤፍ የሚባል የጣውላ አይነት አለ፣ ለአንድ 860 ብር ነው። ላሚኔትድ የሚባል አለ፣ 330 ብር ነው ለአንድ። ሌላው የአውስትራሊያ ጣውላ ብለን በተለምዶ የምንጠራው አይነት ጣውላ አለ፣ 450 ብር ነው። እንግዲህ አንዳንድ ጣውላ ብቻ አይደለም የሚያስፈልገን። ይህንንም በብዛት ለማምጣት እስከ 50000 ብር ገደማ ማለት ብዙ አይነት እንጨቶችን ለማምጣት እስከ 50000 ብር ገደማ እንኳን ቢያንስ ብንጠቀም መጀመሪያ 94000ና 50000 ብር እና የቤት ኪራይ 6000 ብር ዋን አድርገን በ150000 ብር በጣም በጣም አሪፍ የሆነ መካከለኛ ብዙ ምርቶች ሊያመርት የሚችለው የፈርኒቸር ቤት መክፈት እንችላለን ማለት ነው። በሁለት መንገድ ልንሰራው እንችላለን። አንድ ሽርክና ይሄ ብር 150000 ብር ከሌላችሁ ለሁለት ሆናችሁ ገብታችሁ መስራት ትችላላችሁ። ካላችሁ ደግሞ በ150000 ብር ሰራተኞች ቀጥራችሁ ራሳችሁን ማሰራት ትችላላችሁ። በጣም ውጤታማ ሊያደርጋችሁ የሚችለው የስራ አይነት ነው ወይም የቢዝነስ አይነት ነው ነው ልላችሁ የምፈልገው። ሌላው በዚህ መካከለኛ ፈርኒቸር ምን አይነት ምርቶችን ሊመረቱ ይችላሉ የሚለውን መረጃ ወደ እናንተ አስተላልፍላችኋለሁ። እንግዲህ በቪዲዮ ላይ እንዳየነው ብዙ አይነት ምርቶችን ሊያመርት ይችላል። ሶፋዎች በተለያዩ ዲዛይን እንደ አቅማችን ማለት ነው፣ ሶፋዎች የተለያዩ አይነት ዲዛይን ያላቸው ሶፋዎች ማምረት ይችላል። ይህንን የፈርኒቸር አይነት ማለት ነው። ቁም ሳጥኖች፣ አልጋዎች ከ150 ሜትር እስከ 250 ሜትር ስፋት ያላቸው አልጋዎች ማምረት ይችላል። ቲቪ ስታንዶች ወይም የቴሌቪዥን ማስቀመጫዎች
በብዛት ሊያመርት ይችላል። በተለያየ ዲዛይን ማለት ነው ዲዛይን ራሳችን ማምረት እንችላለን እና እንዲህ አይነት ስራዎችን ይሰራል። የልጆች አልጋ፣ ኮሜዲኖች፣ ጠረጴዛዎች ማምረት ይችላል። እዚህ የፈርኒቸር መከክለኛ የፈርኒቸር ሃውስ ውስጥ ማለት ነው የመጽሐፍት መደርደሪያ ወይም ሼልፍ እንለው ብዙ ጊዜ ላይብረሪ ውስጥ እንጠቀመው አይነት ሼልፎች በዚህ ፈርኒቸር ውስጥ መሰራት ይችላሉ። የትምርት ቤት ወንበሮች ተማሪዎቹንን እናቃቸው ወንበሮች ናቸው። እነዚህ ማምረት ይችላል። እንግዲህ በዚህ ላይ በትእዛዝም ይሁን በራሳችን አቅርቦት መስራት የምንችለው አይነት የቢዝነስ አይነት ነው ይሄ። ሰዎች ባዘዙን መሰረት በሰጡን ቅርጽና ዲዛይን መሰረት ማቅረብ እንችላለን። ሌላኛው ደግሞ ራሳችን አዘጋጅተንም ለሽያጭ ማቅረብ እንችላለን ማለት ነው። እና የተለያዩ ኤግዚቢሽኖች ሲኖሩ ደግሞ ምርታችንን ወደ ኤግዚቢሽን በማውጣት በቅናሽ ዋጋ ሽጠን አሪፍ ትርፍ ሊያስገኝልን የሚችለው የቢዝነስ አይነት ነው። እንግዲህ እንዳልኳችሁ ነው በዚህ የፈርኒቸር ሃውስ ውስጥ እስከ 7 ሰራተኞች ሊያስፈልጉን ይችላሉ። ከትልቁ ፈርኒቸር የሚለየበት እዛ ብዙ ከስተመሮች ስለሚኖሩን ብዙ ሰራተኞች እንቀጥራለን እና የማሽኖቹ አይነት በተደጋጋሚ እንገዛለን ነው እንጂ ሁሉም በትላልቅ ፈርኒቸር ቤቶች የሚገኙ እቃዎች እዚህም አሉ እና በ150 ሺህ ብር በጣም አርኪና አስፈላጊ በሁሉም የኢትዮጵያ አካባቢ ሊያዋጣ የሚችል አይነት ቢዝነስ ነው ወደ እናንተ ይዤላችሁ የቀረብኩኝ ማለት ነው። እንግዲህ ውድ የገበያ ቤተሰቦች ይህንን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ሼር፣ ሳብስክራይብ ማድረግ አትዘንጉ። አስተያየት ካላችሁ ደግሞ ኮሜንት አድርጉልኝ። ሌሎች ቤተሰብ ለመሆን የምትፈልጉ ደግሞ ቀይዋን በመጫን ሳብስክራይብ፣ ደወለዋን በመጫን ቤተሰብ መሆናችሁን አረጋግጡልን። እንግዲህ እናንተ የምትፈልጓቸው የቢዝነስ አይነቶች ካሉ ኮሜንት ላይ ጻፉልኝ። የገበያ ጥናት በማድረግ ወደ እናንተ ተመልሼ ማስተላልፈው ይሆናል። ስለነበረን ቆይታ ይህንን ይመስላል። በጣም ወዳችኋለሁ። ቻው ቻው።